በካፕከት ቪዲዮ ከሰራችሁ በኋላ በሰራችሁት ቪዲዮ ላይ ለብቻው ድምጽ ማስገባት ከፈለጋችሁ እንዴት አድርጋችሁ ማስገባት እንደምትችሉ አሳያችኋለሁ። ቪዲዮን ከማሳየቴ በፊት ለቻናሌ አዲስ የሆናችሁ ሰብስክራይብ አድርጉ፣ ከቻላችሁ ደውል ምልክቱንም አብሩ። እንዲሁም ደግሞ ላይክ እያደረጋችሁ ቪዲዮን ተከታተሉኝ። ላይክ እየተደረገ አይደለም፣ በቅንነት ላይክ አድርጉልኝ። ሀሳብ አስተያየት ካላችሁ ደግሞ ኮሜንት ላይ አስቀምጡልኝ፣ መልስላችኋለሁ። መጀመሪያ እዚች ጋር ነው የምንገባው። ቪዲዮ ማስገባት አለብን ድምጽ ከማስገባታችን በፊት። ስለዚህ ቪዲዮ የምንፈልገውን ቪዲዮ ወይም ደግሞ ድምጽ ማስገባት የምንፈልገውን ቪዲዮ የቀረጻችሁትን ቪዲዮ ትመርጡና ታስገባላችሁ ወደ ካፕከት ማለት ነው። እኔ ለማሳየት ይህንን ቪዲዮ መርጫለሁኝ ማለት ነው። ስለዚህ ወደ ካፕከት አስገብቻለሁኝ። ቪዲዮ ከገባ በኋላ ምንድነው ማረገው? ድምጽ ለማስገባት እዚች ጋር አውዲዮ የሚለው ጋር ነው ድምጻችንን የምናስገባው። ከዛ በፊት ግን ቪዲዮ ራሱ ያስገባነው ቪዲዮ ራሱ ድምጽ ሊኖረው ስለሚችል ያንን ድምጽ ማጥፋት አለብን ማለት ነው፣ ሁለቱ ድምጽ እንዳይጋጭ። ስለዚህ ቪዲዮ ላይ ክሊክ አረጋለሁኝ ማለት ነው። ድምጹን ለማጥፋት ክሊክ ሳረግ ከታች ቮሊዩም የሚል ነገር አለ። ሁለተኛ ላይ ስፕላይት ከሚለው ቀጥሎ ቮሊዩም የሚል አለ። እዚች ጋር ቮሊዩም የሚለው ጋር ገብተን ነው ድምጹን ማስተካከል የምንችለው ማለት ነው። ስለዚህ ድምጽ አለው። ይሄው እንደምታዩት እስከ ግማሽ ድምጽ ስላለው ድምጹን መጨመር ከፈለጋችሁ አሁን የሌላ ቪዲዮ ድምጽ መጨመር ከፈለጋችሁ እንደዚህ አድርጋችሁ ጨምራችሁ የራይት ምልክቱን ስትነኩ ድምጹ ይጨምራል ማለት ነው። ያው ካፕከት ላይ እስከ 1000 ድምጽ አለው። ስለዚህ አሁን እኔ ማጥፋት ስለምፈልግ 0 ላይ አረግና የራይት ምልክቱን ነክቼ ስወጣ ድምጹ ሙሉ ለሙሉ ጠፍቷል ማለት ነው። ስለዚህ ድምጹን ካጠፋሁት በኋላ ነው ድምጹን ለማስገባት መሄድ ያለብኝ ማለት ነው። አሁን ድምጹን ስላጠፋሁት እኔ የራሴን ድምጽ ለማስገባት አውዲዮ ጋር ገባሁ። ከዛ በኋላ ሪከርድ የሚል አለ እዚች ጋር መጀመሪያ ላይ ኤክስትራ አለ፣ ሳውንድስ አለ፣ ሳውንድ ኤፌክትስ አለ። ስለዚህ እኔ ድምጽ ለማስገባት የት ነው የሚሄደው? ሪከርድ የሚለው ጋር ነው ድምጽ ማስገባት የምችለው ማለት ነው። የራሳችሁን ድምጽ ማስገባት የምትችሉት ሪከርድ የሚለው ጋር ነው። ሪከርድ የሚለውን ስነካው በዚህ መልኩ ይመጣል ማለት ነው። ይሄንን የማይክ ምልክቱን ስትነኩት ቀጥታ ድምጻችሁ ሪከርድ ሊያደርግ ከ1 እስከ 3 ይቆጥራል ማለት ነው። ከዛ በኋላ ቪዲዮ እየተንቀሳቀሰ እናንተ ድምጻችሁን ማስገባት ትጀምራላችሁ ማለት ነው። እኔ አሁን ስነካው ይሄው ድምጼን እየቀዳኝ ነው ማለት ነው። ስለዚህ በዚህ ጊዜ ቪዲዮ እየሄደ እናንተ ቪዲዮ ላይ ያላችሁን ሀሳብ ትገልጹና ስጨርሱ ማይኩን መልሳችሁ ስትነኩት እንትን ይቆማል ማለት ነው። ስለዚህ አሁን እኔ ነካሁት ቆመ። ስለዚህ እንደገና ማጥፋት ከፈለኩኝ እዚች ጋር በግራ በኩል ዲሌት የሚል አለ። እሱን ነክቼ ማጥፋትና እንደገና ማስገባት እችላለሁ። ራሱን ለማስገባት ደግሞ የራይት ምልክት በቀኝ በኩል ያለው እዚች ጋር እሱን ስነካ ድምጼ ገብቷል ማለት ነው። ስለዚህ አሁን ድምጼን በሚገባ አስገብቻለሁኝ ማለት ነው። እዚህ ጋር ይሄንን አልነበረም፣ ይሄው ይታያችኋል። ድምጼ ገብቷል ማለት ነው። ስለዚህ ድምጻችሁ ያስገባችሁትን ቼክ ታረጉታላችሁ፣ ትሰሙትና ችግር ካለበት ያው ታስተካክላላችሁ ማለት ነው። ስለዚህ አሁን እኔ ይሄ ቪዲዮ እንትን ድምጹ ላይ ራሱ ላይ ክሊክ ሳረግ እነዚህ መጡልኝ። ከዛ ማጥፋት ከፈለኩኝ ዲሌት አድርጌ አጠፋሁት ማለት ነው። ለመመለስ ደግሞ አንዱ በተን አለች ከላይ እዚች ጋር እሱን ስነካው ተመለሰ ማለት ነው። ስለዚህ እንደዚህ አድርጋችሁ ትመልሱታላችሁ ማለት ነው። ድምጹን አስገብቻለሁ። ስለዚህ አሁን ምንድነው የምናደርገው? ቀጥታ የድምጹ ደግሞ ቮሊዩሙን እስቲ ድምጻችሁ ስቀዱት ዝቅተኛ ሊሆን ይችላል። እንደዚህ አድርጋችሁ መጨመር ትችላላችሁ ማለት ነው። ካፕከት ላይ እስከ 1000 ያለ። ስለዚህ በምትፈልጉት ያህል እንደ ቪዲዮ እንደዚህ አድርጋችሁ ራይት አድርጋችሁ ትወጣላችሁ። ቮሊዩሙን አስተካክያለሁ ማለት ነው።
ሌላ ምንድነው እዚህ ጋር የምናስተካክለው እዚህ ጋር ከድምጽ ጋር የተያያዘ እዚች ጋር ደግሞ ዱፕሊኬት የሚል አለ። ዱፕሊኬትን ስነኩት ራሱ ይደግመዋል ድምጹ ማለት ነው። ሁለት ኮፒ እንዲሆን ማለት ነው። ካልፈለጋችሁ ታጠፉታላችሁ ማለት ነው። ሌላ ምንድነው እዚህ ጋር ላሳያችሁ የምፈልገው ስለዚህ ድምጹ ጋር እዚህ ጋር ጨርሰናል። ድምጻችንን አስገብተናል ማለት ነው። እንደዚህ አድርጋችሁ ማስገባት ትችላላችሁ ማለት ነው። ሌላው እዚሁ ከድምጽ ጋር የተያያዘ እዚሁ አውዲዮ ጋር ገባና ኤክስትራ ሚላል ለመጀመሪያ ላይ እዚች ጋር ኤክስትራ ሚል ይታያችኋል። ኤክስትራ ሚለው ምንድነው? ያንድ በሌላ ቪዲዮ ላይ የሌላን ቪዲዮ ድምጽ አምጥቶ መጨመር ማለት ነው። ስለዚህ አሁን እኔ ይሄ ቪዲዮ እያለኝ የሌላ ቪዲዮ ድምጽ አምጥቼ መጨመር ስፈልግ ኤክስትራክት የሚለውን እነካለሁኝ ማለት ነው። ስለዚህ አሁን እኔ ለምሳሌ በዚህ ቪዲዮ ላይ የሌላ ቪዲዮ ድምጽ ለማስገባት ወደ ጋላሪ ሄዳለሁኝ። አንድ ማስገባት የምፈልገውን ድምጹን ብቻ ነው የሚያስገባልኝ። ስለዚህ ድምጹን ለማስገባት ይሄንን ቪዲዮ መርጫለሁኝ። ከዛ ከታች ኤክስትራክት ኤንድ አድ አውዲዮ የሚላለ እሱን ስነካው የቪዲዮውን ድምጹን ብቻ ነው ይዞልኝ የመጣው ማለት ነው። እንደምታዩት ይሄ አልነበረም። ድምጹን ብቻ ይዞልኝ እዚህ ጋር መጥቷል ገብቷል ማለት ነው። ስለዚህ ኤክስትራክት ማለት ይሄ ነው ማለት ነው። አሁን የመጀመሪያው ቪዲዮ ድምጽ እናጠፋለን። ምክንያቱም የሁለቱም ድምጽ እንዳይጋጭብን ማለት ነው። ቪዲዮ ላይ ክሊክ እናረግና እናጠፋዋለን። እንዲሁም ድምጹ ላይ ደግሞ እንደዚሁ ክሊክ ስናረግ ቮሊዩም የሚለውን ነካና ቅድም ያስገባሁት ቪዲዮ ነው ይሄ ድምጽ ነው ማለት ነው። ከዛ እንደዚሁ ዜሮ አድርገን የራይት ምልክቱን ስንነካ ይጠፋል ማለት ነው ድምጹ። ስለዚህ ሙሉ ለሙሉ ድምጹን አጥፍቻለሁኝ። ኤክስትራክት መልክ ያስገባሁት ድምጽ አለ እሱን ማስተካከል አለብኝ ማለት ነው። ስለዚህ በኤክስትራ መልክ ያስገባነው ቪዲዮ ላይ ክሊክ እናረግና ሁሉ ነገሩን እናስተካክላለን ማለት ነው። እንደዚሁ ደግሞ የማንፈልገው ድምጽ ካለ እዚህ ጋር እንደዚህ እየቆረጥን እናወጣዋለን ማለት ነው። እንዴት መቁረጥ እንዳለብን ስፕላይት ላይ እንዴት መቁረጥ እንዳለብን ያው ከዚህ በፊት ቪዲዮ ሰርቻለሁ። ቪዲዮውን ከፈለጋችሁ በቪዲዮ መጨረሻ አስቀምጠዋለሁ፣ ገብታችሁ ማየት ትችላላችሁ። እንዲሁም ደግሞ ፌዲን እና ፌድ አውቱን መጨመር መቀነስ እንችላለን። ሌላው ደግሞ እንደዚህ ቮሊዩሙ ዝቅ ካለባችሁ መጨመር ትችላላችሁ ማለት ነው። ከዛ ራይት አድርጌ እወጣለሁኝ ማለት ነው። ስለዚህ ድምጹን አስተካክያለሁኝ። እዚህ ጋርም እንደዚሁ ቮይስ ፊልተር ላይ እየገባችሁ ፊልተር ማድረግ ትችላላችሁ ማለት ነው። ሌላው ምንድነው እዚሁ ላሳያችሁ የምፈልገው ስፒዱን ላሳያችሁ። ስፒድ ጋር ስንገባ እንደዚሁ ስፒዱ እንዲጨምርም እንዲቀንስም ማድረግ ትችላላችሁ ማለት ነው። ቪዲዮ እንዲቀንስ ከፈለጋችሁ እንደዚሁ ከዋኔክስ በታች እናደርገዋለን። እንዲጨምር ከፈለጋችሁ ደግሞ ከዋኔክስ በላይ ታደርጉትና ራይት አድርጋችሁ ትወጣላችሁ ማለት ነው። ያው በጨመረ ቁጥር ፍጥነቱ በጣም ይጨምራል። መጀመሪያ ቪዲዮ እንደዚህ አልነበረም፣ በጣም ቀስ እያለ ነበር። አሁን በጣም ጨምሯል ማለት ነው። ኖርማል እንዲሆን ከፈለጋችሁ ዋኔክስ ላይ ታደርጉትና
ትወጣላችሁ ማለት ነው። ይሄን ይመስላል እንግዲህ ቮይስ እንዴት እንደምናስገባ አይተናል። ስለተከታተላችሁን በጣም አመሰግናለሁኝ። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት አላህ ይጠብቃችሁ።